ተናስተልን ክብራን አድማጮቻችን በወቅታዊ ጉዳይ ላይ የሕብር ሬዲዮ አዘጋጆች እናደርገውን ውይይት እንጀምራለን። በሀገራችን እንግዲህ ብሔር ተኩር ጥቃት በከፍተኛ ደረጃ እየተስፋፋ ነው። ደጋግመን እንዳልነው መንግስት ይሄንን ለማስቆም ፍላጎት የለውም። ይሄን የፖለቲካ ሴራ አገሪቱን ወደ ኢትዮስዳታል ቀጣይ ሁኔታ ምንድነው የሚለውን እንግዲህ በመተከል የተደረሰውን ከ250 በላይ ንጹሃን የተጨፈጨፉበትን የትላንትናውን ግፍ መሰረት አድርገን እየተወያየን ቆያለን። እግረ መንገድ እንግዲህ ወቅቱን ሁኔታና የቀጣይ ይሄን ተከትሎ ሊመጡ የሚችሉ የፖለቲካ ቁርቋሶችን አንስተን ወያያለን። ባልደረቦቼ ታምሩ ገዳ ከሎስ አንጀለስ፣ ኤልያስ አወቀ ከቶሮንቶ ካናዳ፣ ኒያብታም አሰፋ ከዚሁ ከላስ ቬጋስ እየተወያየን ቆያለን። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ኤልያስ፣ እንደምን ከረምክ? ጤና ይስጥልኝ ሀብቴ። ጤና ይስጥልኝ ታምሩ። ጤና ይስጥልኝ ታምሩ። ጤና ይስጥልኝ ሀብቴ። ጤና ይስጥልኝ ኤልያስ፣ እንደምን ሰነበታችሁ? እግዚአብሔር ይመስገን። ኤልያስ፣ እንግዲህ በህዋት ላይ የተወሰደውን እርምጃ ተከትሎ የወልቃይትና የራያ ጉዳይ ሲነሳ የኦሮሞ ብልጽግና ፓርቲ በከፍተኛ ደረጃ የአማራ ልዩ ኃይልን ማጥላላት የርስት ማስመለስ ነው ማለት፣ ከዚህ ጋር ተያይዞ የሚያነሷቸው ትግራይ ብልጽግናን ፓርቲ ወግኖ መቆም ያልተለመዱ እንቅስቃሴዎች አሉና መፎከር አያስፈልግም የሚል ከጠቅላይ ሚኒስትሩ ጀምሮ የነበሩ ማጥላላቶች ነበሩ። የዛ ድምር ውጤት ደግሞ ብልጽግና ፓርቲ የሁለት ቀን ማዕከላዊ ኮሚቴ ስብሰባ አደረገ ሲባል በአማራ ብልጽግና አመራሮች በኩልም ጠንከር ብለው ይሄ ጥላቻ ንግግር ለማጥላላት የሚደረገው ነገር ላይ በስብሰባው ላይ አንዳንድ ነገሮች መነሳታቸውን መሰረት አድርጎ እንግዲህ ከዛ በኋላ ባለ ሁኔታ መተከል ላይ ጠቅላይ ሚኒስትሩ ተገኝተው ውይይት ያደርጋሉ ተባለ። አስቀድሞ መረጃ ደርሶን ስለነበር በዜናም ለመጥቀስ ሞክረናል። ካድሬዎች ናቸው የሚደራጁት፣ ያልተፈናቀሉ ሰዎች እንደተፈናቀሉ ተደርጎ እየተደራጁ ነው በሚል ዘገባው ለመቅረብ ሞክሯል። ጠቅላይ ሚኒስትሩም እዛ ተገኝተው እንግዲህ የነበረው ነገር ያው አደባባይ ወጥቷል። ማግስቱን ደግሞ ትላንትና እንግዲህ ከ250 በላይ ንጹሃን ተጨፍጭፈዋል። በጣም እጅግ በጣም የሚያሳዝነው ደግሞ ቤታቸው እንደተኙ ልክ ሰሜን እዝ ላይ እንደተደረገው ሰላማዊ ሰዎችን ቤታቸው እንደተኙ መኪና ሲመላለስ አድሮ ከሌሊቱ 8 ሰዓት ጀምሮ እስከ ሌሊቱ 10 ሰዓት ድረስ ዝግጅት ሲያደርጉ ቆይተው በሳትና በጥይት የጨፈጨፏቸውና ኢትዮጵያ ውስጥ መንግስት አለ ብሎ ለመናገር በተለይ ደግሞ የጥቃት ኢላማ የተደረጉ ዜጎች አገር አለን መንግስት አለን ብለው አንድም ቀን ሊያስቡና ሊቆሙ የማይችሉበት ሂደት አደጋ እየተጋረጠ ነውና በአጠቃላይ ከጥቃቱ ጀምሮ ከጥቃቱ ዋዜማ የነበሩትን እንግዲህ ህወሓት ላይ የተወሰደውን እርምጃ ተከትሎ የነበሩት የፖለቲካ ቁርቋሶች ውጤት አድርገው የሚያስቡ ወገኖች አሉና እንዴት አየኸው? አመሰግናለሁ ሀብቴ። በመጀመሪያ ጠቅላይ ሚኒስቴሩ ሲሄዱ ከዛ በፊት በመደዳ በጣም የደም መሬት በመሆኑ አኬልዳማ ነው ቤንሻንጉል ጉሙዝ ይህንን ነገር በአካባቢው ላይ ሄደው ወሳኝ የሆነ ስር ነቀል እርምጃ ወስዶ ይመጣሉ የሚል ሀሳብ ነበረኝ። በተለይ ርዕሰ መስተዳደሩ ኃላፊነት የጎደለው በጣም ዘረኛ በጥላቻ በበታችነት ስሜት የሚሰቃይ ለአማራ ብሔረሰብ ልዩ ጥላቻ ያለው ለመሆኑ ከመግለጫውም ከንግግሩም ማየትና መረዳት ይቻላል። ይህንን ሰው አውርደው ለፍርድ የሚቀርቡ ባለስልጣናትን ከዛ ይዘው መጥተው እርምጃ ይወስዳሉ ሲባል ያደረጉት እንደገና አውጫጭ ለመቀመጥ የአማራን ብሔራዊ ክልላዊ መንግስት መግለጫ እንደሚመለከትና የቤንሻንጉልን በመግለጫ ከምትነጋገሩ እርስ በርስ በማለት ገዳይና ተገዳይ በአንድ አይነት የፍርድ ወንበር ላይ ቁጭ አድርጎ ለመዳኘት የተደረገ ጥረት አካል ነው። በሌላ በኩል ደግሞ ምን ታመጣለህ አብይ፣ እዚህ ደርሰህን ብትሄድ ሽማግሌን ብታቋቁም ስቴት ኦፍ ኢመርጀንሲም ብታረግ ልታመጣ የምትችለው ነገር የለም በማለት ለጭካኔያቸው ወደር በሌለው እጅግ በጣም ፕሪሜዲቴትድ በሆነ መንገዱ በስቃይ ቤት ውስጥ ቆልፎ በማቃጠል እንደገናም በጥይት በመግደል በቀስትም በመግደል የተወሰደው እርምጃ በ21ኛው ክፍለ ዘመን እንግዲህ ምናልባት ከሩዋንዳ ጄኖሳይድ በኋላ በአሰቃቂነቱና በአረመናዊ ጭካኔነቱ ኢትዮጵያ ውስጥ የሚደረጉት ነገሮች ወደር የለሽ ናቸው። ምናልባት እንግዲህ ይሄ የብልጽግና ፓርቲ ውስጥ ያለ አንድ የአመራር ድክመትና ትልቅ ችግር ነው። በህወሓት ማሳበብ አይቻልም። የክልሉን አሁን የያዟቸው ሰዎች ፌዴራል መንግስት ላይ ያለን አንድ ሚኒስቴር ዴታ የቀድሞውን ሰዎች በመያዝ ሳይሆን ይህንን አመራር እንዳለ በማውረድ ለፍርድ ማቅረብ ሲገባቸው የጠቅላይ ሚኒስትር አብይ መንግስት ይህንን እንዳለ ይዞት ሄዷል። ኢቭን መግለጫም አላወጡም። ዛሬ የሀዘን መግለጫም የለም፣ ምንም አይነት ነገር የለም። የአማራ ብሔራዊ ክልላዊ መንግስትም ያው ከሚዲያው ማራገብ ውጪ የተለየ ነገር የለም። ይህ እንግዲህ ምናልባት የመጨረሻው ሊሆን የሚችለው በአማራ ህዝብ እና በቤንሻንጉል ክልል ላይ የሚደረገው የመጨረሻው እልህ አስጨራሽ ትግል ነው። ከዚህ በኋላ የአማራ ብሔራዊ ክልላዊ መንግስት ከስሜት በጸዳ መንገድ ልክ ትግራይ ላይ ከልዩ ኃይሉ ከመከላከያ ጋር ገብቶ እንዳደረገው አይነት ትግል ቤንሻንጉል ላይ ገብቶ ወገኖቹን ታድጎ እነዚህን ሰዎች ለፍርድ ማቅረብ ይገባል። ምክንያቱም አንድ የመቶ መሪ እንኳን መቶ ወታደር የሌለበት ለሁለት ከፍተኛ ባለስልጣናትና ለክልል ባለስልጣናት አጃ
ወንጀባ የተንቀሳቀሰ የመከላከያ ሰራዊት ነው በሌለበት በመንቀሳቀሱ ግድያ የተካሄደው የሚል ነገር የቀረበው በጣም አሳዛኝ ነው። አንደኛ ስቴት ኦፍ ኢመርጀንሲ ነው ይሄ የኢትዮጵያን ወታደራዊ አቅም በተለይ በምሻንጉል ላይ ያለው እጅግ በጣም ደካማ እንደሆነ የሚያሳይ ነው። ምናልባትም በማንኛውም ረገድ ይሄንን ነገር ወጥቶ አለማውገዝ ድርጊቱን ከመፈጸም እኩል ስለሆነ የጠቅላይ ሚኒስትር አብይ መንግስት የበንሻንጉል ክልል ብሔራዊ ክልላዊ መንግስት ለፍርድ ሊቀርብ ይገባል የሚል አስተያየት ነው ያለው። ከልብ አመሰግናለሁ ታምሩ። እንግዲህ ግልጽ ነው የኦሮሚያ ብልጽግና አመራሮች ከህዋት ላይ የተወሰደውን እርምጃ ተከትሎ የአማራ ልዩ ኃይልን በከፍተኛ ደረጃ ለማጥላላት እንግዲህ ማይካድራ ላይ ያን የመሰለ ብሔር ተኮር ጭፍጨፋ ተደርጎ የቆሰሉ የህዋት ልዩ ኃይሎችን ሳይቀር ስንቁን እያካፈለ ተሸክመው ሆስፒታል እያደረሰ በስነ ስርዓት የተማረኩ ሰዎችን ይዘው ራሳቸው ምስክርነት ይሰጡታል። ይሄ የሞራል የበላይነት ያልተዋጠላቸው የኦሮሞ ብልጽግና አመራሮች የወልቃይትና የራያን ጉዳይ ከመሬት ጥያቄ ጋር ክርስ ጥያቄ ጋር አድርገው እነ ታየ ደንዳምን ሲሉ እንደነበር ይታወቃል። ብልጽግና ፓርቲ ማዕከላዊ ኮሚቴውን ስብሰባ ባደረገ ማግስት ደግሞ በየትኛውም ክልል ማንነት ላይ ያነጣጠረ ጥቃት እንዳይደረግ መመሪያ ሰጥቻለሁ አለ። ጠቅላይ ሚኒስትሩ የተገኙበት ስብሰባ ከትላንትና ወዲያ ተደረገ። ትላንትና ይኸው ከ250 በላይ ንጹሃን እጅግ አሰቃቂ በሆነ መንገድ ተጨፈጨፉና ይሄ ባለበት ሂደት ውስጥ የዚህ ሁሉ የፖለቲካ ስራ ነው። እንግዲህ በሁሉም ሀገሮች ሩዋንዳም ላይ ታይቷል። ስልጣን የያዙ ሰዎች ናቸው የዘር ጭፍጨፋ የሚመሩት፣ ከጀርባ የሚያካሄዱት እነሱ ናቸው የሚለውን በግልጽ የታየበት ሂደት ነው እና ቀጣዩ ሁኔታ ምን ይሆናል? በእንዲህ አይነት የፖለቲካ ስራ ወደፊት መራመድ ይቻላል ወይ? በአጠቃላይ ከሰብአዊ መብት ኮሚሽን መግለጫ ጀምሮ ያለው ሁኔታ እንዴት አየው? አመሰግናለሁ ሀብቴ። ሁሌ እንደምንለው እንግዲህ ያለመደማመጥ፣ ያለመነጋገር ሌላ ሀገር እንዳለው የሚደረጉ ነገሮች ብዙ ዋጋ እያስከፈለን ያለው ካለፉት 27 ዓመታት ወዲህ ያሉት ነገሮች በኢትዮጵያ ውስጥ ታይቶ የማይታወቁ በሌላ ሀገር እንኳን የማይሰሙ ነገሮች ናቸው። ያሳዝናል። ከዛ በተረፈ ጠቅላይ ሚኒስትሩ ወደ ቤንሻንጉል ሄደው የህግን የበላይነት እናስከብራለን ባሉ ማግስት እንደዚህ አይነት ነገር ሰዎች በተኙበት የተኛ ሰው ማለት ኦልሞስት በድን ማለት ነው። በቃ አገራማን ብለው አገር አለን ብለው በተኙበት ሰዓት መደረጉ ያሳዝናልም ያሳፍራል። እንደ አንድ ሀገር እንደ አንድ ማህበረሰብ ያሳዝናል። ከዛ በተረፈ ግን አሁንም ቢሆን ጠቅላይ ሚኒስትሩም እንደውም እዛ በተናገሩት ላይ ራሱ አንድ አጥብቀው የተናገሩት ነገር አማራ፣ ኦሮሞ፣ ቤንሻንጉል ምናምን ብላችሁ ባትነጋገሩ ወደዚ አይነት ነገር ባንሄድ ጥሩ ነው፣ ይሄ አካሄድ ለሁላችንም ነገ ከነገ ወዲያ እርስ በርስ ያጠፋናል ያሉ ይመስለኛል። ምንም ሰውየው የፖለቲካም ሰው ቢሆኑ አንዳንዴ ነገሮችን እንግዲህ ባለጊዜም ብለው ደግሞ ሊጠቀሙበት የሚችሉም ሰዎች ሊኖሩ ይችላሉ። ነገር ግን በመጨረሻው ይሄ ዛሬ ብሔርን ማዕከል ያደረገ የተወሰኑ ከፖለቲካ ጋር ምንም ማዕከልነት የሌላቸውን ሰዎች የሚደረግ ጥቃት ነገ ደግሞ አጥቂዎቹን ደግሞ መጠቃታቸው እንደማይቀር ነው። ምክንያቱም የብቀላ አካሄድ ሁልጊዜ በአንድ ሀገር ላይ በአንድ ማህበረሰብ ላይ አንዱ ብቻ ገኑ የሚቀመጥበትን ነገር አይደለም የሚያሳየን። የሩዋንዳንም ብንለው የተወሰኑ ሰዎች አነሱት፣ ግን ሁሉም ነው ሩዋንዳ ነው፣ ሁሉም ሩዋንዳ ነው እሳቱን የሞቀው። ለስደትም ያን አስከፊ ታሪክም እንትን የተጋፈጡት ሩዋንዳኖች ናቸው። ስለዚህ በዚህ በጎስ በፖለቲካ ወይም በጎጥ ፖለቲካ የተንሸዋረሩ ሰዎች በየትኛውም አቅጣጫ ቢሆን ዛሬ እድሉና ጊዜውን አገኘን ብለው ቢያደርጉትም ነገ ደግሞ ዋጋ ሊያስከፍላቸው እንደሚችል ከሩዋንዳ መማርም ያስፈልጋል። ሁለተኛም እንደገና ደግሞ የኢትዮጵያኖችን ባህልም አይደለም ኢትዮጵያኖች የሚታወቁት አብሮ በመኖር አብሮ በመረዳዳት ነው እንጂ ዛሬ ከክልል ይውጣ ዛሬ ጊዜው ነው ብሎ ምንም ምስኪን ሰዎች ምንም በልተው ያልጠገቡ ሰዎችን እንደዚህ ማፈናቀሉ፣ መግደሉ፣ መጨፍጨፉ ከሰብአዊነትም የወረደ ነው። ይሄ ማንኛችንም ልንቀበለውም ልናምነውም በምንም መልኩ ማውገዝ ያለብን ነገር ነው። ይሄ ምንም ፖለቲካም የምንም ጉዳይ ብለን ምን አልፎም ነገር አይደለም። ኢሰመጉም ደግሞ የነጠረ አቋሙ ያወጣው ለዘብተኝነት ታይቷል ያለው ትክክል ነው። ምክንያቱም በክልሉ የፖሊስም ኃይል የረባ የለም። ሁለተኛ እንደገና ደግሞ ግልጽነትና ተጠያቂነት የመሳሰሉት ነገሮች የሉም። እነዚህ ነገሮች ሁሉ የነገሮችን ሁኔታ ማብሰልሰል ወይም ነገሮችን ሁኔታ ወደ አላስፈላጊ ነገር ያደረገው ይመስለኛል እንጂ ከህወሓት በኋላ ሌሎቹም ክልሎች ከይዋጣልን ፖለቲካ ወጥተው ቢያንስ አገራዊ ጉዳይ ላይ እንደውም ቢያንሸራሽሩት ነው የሚጠቀሙ። አሁንም የአማራ ምን በለው የኦሮሞ ምን በለው የቤንሻንጉል ምን በለው በመጨረሻው ላይ ለሁሉም ጥፋት ነው እንጂ የሚያተርፈው ምንም የሚለው ነገር ያለው አይመስለኝም። ስለዚህ ኢሰመጉ ያወጣው መግለጫ ተገቢና ወቅታዊ ነው። አሁንም ቢሆን ጠቅላይ ሚኒስትሩ በአንድ ወር ውስጥ እንግዲህ አንድ እርምጃ እንወስዳለን ብለዋል። ያንንም ነገር መጠበቁ ጥሩ ነው። አንገትም ማስደፋትም ማሸማቀቅም ሊሆን ይችላል ብለን መገመትም አይከፋም። አንዳንዴም እንዲህ አይነት ኃይሎች ወደ መሸነፉ እየጠቀቁ ሲሆን በተቻላቸው አጋጣሚ ነገሮችን ማስቀየስ አሁን ትኩረት አቅጣጫቸው እንደ ብዙዎቹ እንደሚባለው ያው ከትግራይ ወይም ከህወሓት ቀጥሎ ያው ቤንሻንጉል ነው እንግዲህ ፍልሚያ ወረዳ የሆነው እያየነው ነው። ዜጎች በማንነታቸው እየተጨፈጨፉ ነው። ስለዚህ ይሄ ነገር የጠቅላይ ሚኒስትር አብይ አህመድ አስተዳደር ለተጠያቂነቱ ምንም ጥያቄ ውስጥ አስገባም። ያ ብቻ ሳይሆን ሌሎችም ደግሞ እጃቸው ያሉ ነገሮች ይኖራሉ፣ አቀጣጣዮችም አሉ፣ እነሱ መጠየቅ አለባቸው። ነገር ግን አሁን መንግስት እንደ መንግስትነቱ ቆራጥ እርምጃ ሊወስድ ይገባል።
ይገባል ዛሬ ሁለት ሶስት ሰዎች አስራዋል ተብሏል የፓርቲም ሰዎች ባለ ስልጣናቶች ከዛም ይዘለቀ የማይወላዳር ምጀመው ወሰድ አለበት ይሄ ነገር ይሄደ ካለ ቀደም ያላስም እንዳለው አለ በንሻንጉል የዚህ የህዳሴው ግድብ አቅራቢያ ያለ ነው ከሱዳን የሚያዋሰን አካባቢ ነው ስትራቴጂካና ቁልፍ ቦታም ስለሆነ በዛ ላይ የሚደረጉ ነገሮች ውድቀቱም ሆነ እድገቱ ለኢትዮጵያም ራሱ ኢምፕሊኬሽን ወይም አስተዋጽኦ ስለሚኖረው ወሳኝ ምጀመው ወሰድ አለባቸው ይሄን ማሰባው ከልብ አመሰግናለሁ እንግዲህ ይሄ እንደቀላል ጉዳይ የሚታይ አይደለም የፖለቲካ ውስጡን በብልጽግና ፓርቲ ውስጥ ያለው በተለይም የኦሮሚያ ብልጽግና እጅግ ጽንፈኛ የሆኑ አመለካከት ያላቸውና በአጠቃላይ ታላቂቷን ኦሮሚያን መሰረታለን እንገነባለን የሚል ኃይል በከፍተኛ ደረጃ እያካሄደ ያለው ፖለቲካ ውጤት ነው። እሱ ብቻ አይደለም ነገሮችን ማገናኘት ያስፈልጋል። ምንድነው የተፈጠሩት? ለምንድነው የሰኔ 15 ጉዳይ የብርጋዴር ጀነራል አሳምነው ጉዳይ በዚህ መድረክ እንዲነሳ የተደረገው? ካድሬዎችን አሰልጥነው ካድሬ በምን መንገድ ስብሰባ ላይ እንደሚናገር ይታወቃል። ሌላው ቀርቶ የዞን አስተዳዳሪ የነበረ ሳይቀር እንደ አስተያየት ሰጪ እንደ ተራ ተሰብሳቢ ሆነው አስተያየት ሲሰጡ የነበረበታል። እዛ ላይ የክልሉ አስተዳደር አመራር አካል የሆነ አንድ አዛውንት ሰውዬ እጅግ በሚያሳፍር ደረጃ የስም ማጥፋት ሲያደርግ ነበር። ጋሌ ጀነራል አሳምነው ጽጌን ስም ያጠፋል፣ የአማራ ክልል አመራሮች ረፉ ሊባል ይገባል፣ ለፌደራል መንግስትም ፈተና ናቸው። ከመጀመሪያ ጀምሮ የሰኔ 15 ግድያ ሲፈጸም አንደኛ ወጥተው ማን ነው ያወገዘው? ሽመልስ አብዲሳ ነው፣ ታከለ ኡማ ነው። ከክልሎች ሁሉ ከማንም ቀድመው የሀዘን ልብስ ለብሰው ጥቁር ከረባት አድርገው አንደኛ በመገናኛ ብዙሃን ወጥተው ሲያወግዙ የነበሩት እነሱ ናቸው። ከዛ በኋላ ስንት ንጹሃን ናቸው በአማራነታቸው በኦርቶዶክስነታቸው ብሔር የተለየ ኦሮሚያ ክልል ውስጥ የተገደሉት? ስንት ንጹሃን ናቸው በንሻንጉል ውስጥ የተገደሉት? ላንዳቸውም በይፋ ሀዘናቸውን መግለጽ አይደለም እንዲህ አይነት የፖለቲካ ቁማር እየተደረገ አሁን ደግሞ ከዚህ ከህዋት በኋላ እንዘምትባችኋለን ሌላ ጁንታ አለ ተጠንቀቁ ሲል የነበረውን ታየ ደንዳ ይህን ነው ተግባራዊ ያደረጉት። ስለዚህ የአማራ ክልል አመራሮች ወይ ከፍለው እርስ በርስ ይገሏቸዋል ካልሆነም በጋራ የሚያጠቁበትን መንገድ ነው የሚያስቡት። ከዚህ በኋላ ሰራዊቱም ውስጥ ሆንክ አማራ ሆንክ ትገደላለህ፣ ሲቪልም ሆንክ በቤትህ በተኛህበት ከነሳት ትቃጠላለህ። እንዲህ አይነት አስተዳደርና አመራር ነው ኢትዮጵያ ውስጥ ያለው። ህወሓት ያደረገውን ድርጊት ነው ቤንሻንጉል ውስጥ የተደገመው። ወለጋ ጉሊቶ ላይ የመከላከያ ሰራዊቱን ከኮማንድ ፖስት አንስተው የኦሮሚያ ጸጥታ ኃይል በእግሩ ሳይተካ እንዳይተካ አድርገው ኦነግ ሽኔ ኑ ለስብሰባ ትፈልጋላችሁ ብሎ ንጹሃኖችን ትምህርት ቤት ውስጥ አስገብቶ ነጭ ፈጨፋቸው ህፃናት ሴት ሳይለይ ማለት። አሁን ደግሞ ባለስልጣናት ስለሚመጡ ለአጀብ ተብሎ የመከላከያ ሰራዊቱ ከአካባቢው እንዲወጣ ተደርጎ በምትኩ ሌላ የጸጥታ አካል እዛ ሳይሰፍር ተደርጎ ዜጎች ሆን ተብሎ በተደራጀ መንገድ የክልሉ ጸጥታ ኃይል ጭምር እንዳሸባሪ ራሳቸውን እየሸፈኑ ዜጎች ተናግረዋል። ከጥቃቱ ያመለጡ ዜጎች ከሌሊቱ 8 ሰዓት ጀምሮ ራሳቸውን ሲያደራጁ መኪና ሲመላለስ ዝግጅት ሲደረግ ነበር ድረሱልን ብለዋል፣ የደረሰላቸው የለም። ይሄ ሁሉ የሚሆነው ከጀርባው የኦሮሚያ ብልጽግና በከፍተኛ ደረጃ እያካሄደው ያለው መሬት የማስፋፋት ዜጎችን የማፈናቀል አጀንዳ። ስለዚህ ይሄንን ጠቅላይ ሚኒስትሩ ሳያውቁ ነው ያ መድረክ የተደረገው ወይም እዛ መድረክ ላይ ምን እንደሚነገር አያውቁም ብሎ ለማለት መቼም እዚህ ጣት የሚጠባ ልጅ የለም። እንኳን በዛ አይነት መድረክ ኢህአዴግ በሚያዘጋጃቸው መድረኮች ማን ምን መናገር እንዳለበት አሳይመንት ተሰጥቷቸው ነው። ፓርላማ አይተናል ምን ሲደረግ እንደነበር። እያንዳንዳቸው ተጽፎ የተሰጣቸውን ወረቀት ነው ሲያነቡ የነበረው። እዚህም ተጽፎ የተሰጣቸው የሰለጠኑበትን ነገር ነው ሲያቀርቡ የነበረው። ሆን ተብሎ የነታየ ደንዳ ሲያጥላሉት የነበረውን የአማራ ልዩ ኃይል እንደ ጨፍጫፊ፣ እንደ አቃጣይ፣ እንደ ቤት እንትን ኢሰብአዊ ድርጊት እንደሚፈጽም ጉሙዞች ላይ ያነጣጠረ ጥቃት እንደሆነ ሆን ተብሎ ጥላሸት ሲቀቡ ውለው በማግስቱ ግን በተግባር ከዚህ ቀደም ሲያደርጉት እንደነበረው እንደገና ማንነት ላይ መሰረት ያደረገ አማራ ላይ ያነጣጠረ ጨፍጫፊ ፋን የተደረገው። ስለዚህ ይሄንን ጠቅላይ ሚኒስትሩ ማስቆም አልቻሉም። አሁን ሌላው ኃይል ከዚህ ቀደም እንደሚያደርገው በእያንዳንዱ ደቂቃ በእያንዳንዱ ባገኘው ለወገኔ ድምጽ ሆናለሁ የሚለው ኃይል በስልጣን ላይ ያለው የጠቅላይ ሚኒስትር አብይ አስተዳደር በዘር ማጥፋት ወንጀል መጠየቅ አለበት። ፍርድ ቤት ይቅረብ አይቅረብ ሌላ ጉዳይ ነው። ይሄንን አጀንዳ በከፍተኛ ደረጃ ወደፊት መግፋት አለበት። ከጠቅላይ ሚኒስትሩ ጀምሮ እያንዳንዱ እዛ ሀገር ላይ ለሚጠፋ ህይወት ተጠያቂ ናቸው። ጠቅላይ ሚኒስትሩን ከኦሮሚያ ብልጽግና ሰዎች ነጥሎ እሳቸው እንደ ጻድቅ ማድረግ ምንም ትርጉም የለው። ይሄ ሁሉ ነገር ይሄ ሁሉ አጸያፊ ነገር እዛ መድረክ ላይ ሲነገር ጠቅላይ ሚኒስትሩ ተው ወይም ይሄ አይደለም አላሉ። ትላንትና ግን ህወሓትን ለመዋጋት ሲሆን የአማራ ብልጽግና ግባና ተዋጋሉ፣ አመሰገኑ። ከተጠናቀቀ በኋላ ግን መፎከር አያስፈልግም ነው ያሉት። ስለዚህ ይሄንን እውነታ ህዝቡ ማወቅ አለበት። ቤንሻንጉል መተከል ላይ የሆነው ነገር ነገ አዲስ አበባ ላይ ይደገማል፣ ነገ ናዝሬት ላይ ይደገማል፣ ነገ ደብረዘይት ላይ ይደገማል። ከዚህ በፊት ተሞክሯል። ስለዚህ እነዚህ አገር አፍርሰው አገር እንሰራለን ታላቂቷን ኦሮሚያ እንገነባለን የሚሉ ሰዎች ዛሬም ያንን አጀንዳ ለማስፈጸም እየተንቀሳቀሱ
እነሱ ነው። ስለዚህ በህዋት እግር ተተክተው ህዋትን ሆነው ለመቀጠል ስለሆነ የሚያስቡት እኔ ከዚህ በኋላ ከአለፈው ይልቅ ተከትሎ ሊመጡ የሚችሉትን ነገሮች ማሰብ አይገባም ወይ ኤልያስ? ምክንያቱም የአማራ ክልል አመራሮች ላይ ያነጣጠሩት የፌደራል መንግስት እርምጃ ሊወስድ ይገባል ብለዋል። ነገ ተከትሎ ሊመጣ የሚችለውን ነገር ማሰብ አያስፈልግም ወይ? አመሰግናለሁ ሀፍቴ። ያው በተደጋጋሚ እንግዲህ በየሳምንቱ በመናነሳው ውይይታችን ላይ ትልቁ ርዕሰ ጉዳያችን ፖስት ቲፒኤልኤፍ ያለው ሁኔታ አደገኛ እንደሆነ ህብር እንግዲህ በህብር ሬዲዮ ላይ በተደጋጋሚ በትንተና ዘገባ ማቅረባችን ይታወሳል። አሁን ትልቁ አደጋ በአማራ ልዩ ኃይልና በኦሮሚያ ብልጽግና ኦነጋዊ ተስፋፊ ጥጀት ባላቸው የድርጅቱ ከፍተኛ አመራሮች መካከል ያለ ትልቅ ፖለቲካዊ ሽኩቻ ነው። እንዳልከው የቤንሻንጉል ክልል ውስጥ የሚፈጸሙት ነገሮች በሙሉ የብልጽግና ፓርቲ ቀውስ ማሳያ ሁነኛ ምክንያት ናቸው፣ ምልክቶችም ናቸው። ይሄ መጀመሪያው ነው። ሁለተኛ፣ በቂ ጥበቃ እና የጦር ኃይል በሌለበት ሁኔታ ስቴት ኦፍ ኢመርጀንሲ አውጀ ለክልሉ ጽንፈኛ ኃይል እድሉን ልትሰጠው አይገባም። ሁለተኛ፣ ሶስተኛ፣ የአማራ ልዩ ኃይል ወደ ውስጥ ቢገባ ከዛ በኋላ ከጎን ያለው እንግዲህ ኦሮሚያ ነው ወደ መስፋፋት ይመጣል ብሎ በማሰብ ነው። አራተኛ፣ በአማራ ልዩ ኃይል ከፍተኛ የገንዘብ መዋጮ በአማራ ባለሀብቶች በመደረጉ ከ1.3 ቢሊዮን በላይ በመሰብሰቡ ይሄ ገንዘብ የበለጠ ጡቻውን አፈርጥሞታል። ከየትኛውም ክልል በተለየ ደረጃ ወጣቱ ለልዩ ኃይል ለመመዝገብ ከፍተኛ ተሳትፎና ፍላጎት አድርጓል። ፖለቲካዊ የበላይነት፣ ወታደራዊ የበላይነት፣ የሞራል የበላይነት ስላገኘ ፕሮቮክ በማድረግ ገፋፍተው ቤንሻንጉል ጉሙዝ ውስጥ ገብቶ መከላከያ የአማራ ልዩ ኃይልን እንዲመታውና ለአንዴና ለመጨረሻ ጊዜ አንገቱን ለማስደፋት የሚወሰድ እርምጃ እንደ ታክቲክ አድርገው ይዘውታል። ይሄ ኃይለኛ የፖለቲካ ቁማር ነው። ያ ቦታ 50 ኪሎ ሜትር ሱዳን ድንበራችንን አልፎ ገብቷል። የህዳሴው ግድብ አለ፣ ያልሞቱ የህወሓት ኃይሎች አሉ፣ የሱዳን ችግር አለ። ግብጽ በዛ በኩል የሚሊተሪ ሶሊዳሪቲ አሳያለሁ ሱዳን ላይ ለሚደረገው ነገር በሚል አሁን ትልቁን ስዕል መመልከት ያልቻሉ እጅግ በጣም ጠባብ ከራሳቸው የግል የተረኝነት ስሜት ውጪ ማሰብ የማይችሉ ጽንፈኛ የኦሮሚያ ብልጽግና አመራር አባላት ለነሱም ቢሆን ሪፐርከሽኑ አደገኛ ነው። በዛ በኩል ከተተራመሰ በኋላ የሚፈልጓትም ኦሮሚያ ትሰራ፣ የሚፈልጓትም ኦሮሚያ ትመጣ፣ የምትፈለገውን ኢትዮጵያ ወደ ሌላ አቅጣጫ ለማምጣት ነው። በዚህ የህወሓት ኃይሎች እንደገና ሊያንሰራሩ የሚችሉት ኢንኩቤሽን ፔሪዳቸው ውስጥ እንደዚህ ሃይበርኔት አድርገው እንደገና እንዲወጡ የሚያደርግበትን ነገር ለመስጠት ነው። በእርግጠኛ ደረጃ እነሱ የጋራ ጠላታቸው ከህወሓትም በላይ የአማራ ልዩ ኃይልና የአማራ ብሔር ላይ ነው ያነጣጠሩ። ይሄ እንግዲህ ምናልባት ብልጽግና እንደ ፓርቲ እንዲከስምና ብልጽግና እንደ ፓርቲ ብልጽግና ሆኖ እንዲቀጥል የሚያደርገው ሁነኛ መስቀልኛ መንገድ ላይ ነው ያለ። የአማራ ብልጽግና የአብይ ቲፎዞ በማድረግ እንግዲህ እነ ተመስገንን በመጠቀም ደህንነቱን በመጠቀም እነ ብናልፍን ይሄ ሌላ የፕሮቴስታንቶች ጥርቅም አለ በዛ ውስጥ በመግባት ሊሄዱ የሚችሉት አደገኛ መንገድ ነው። በአማራ ብልጽግናና በኦሮሞ ብልጽግና መካከል የሚኖረው የስልጣን ሽኩቻና ትግል ለሁለት ከተሰነጠቀ አጠቃላይ የሀገሪቱን የኃይል አሰላለፍ በተለየ ሁኔታ ይለውጠዋል። ፓራዳይሙን ነው የሚለውጠው። ይሄ ደግሞ ማንም ሳይሆን የሚያተርፍበት የተራረፉት የህወሓት አመራሮች ወይንም የትግራይ ብሔረተኞች በተለየ ሁኔታ ነጥረው ሊወጡ የሚችሉትና ተገዳዳሪ ኃይል ሆኖ እንዲወጡ ነው የሚያደርጉት። ይሄ በሌላ መንገድ እንግዲህ አማራና ኦሮሞና የትግራይ ብሔረተኞች አማራ ለማጥቃት የሚደረግ ነገር ነው። ይሄ ጠቅላይ ሚኒስትር አብይ መንግስት አሁን በጭፍን መደገፍ የሌለበት በምንም አይነት ነገር ሂሳዊ ድጋፉም ሊነሳ የሚገባበት ነገር ነው። ከመከላከያ ባልተናነሰ ለአማራ ልዩ ኃይል የተደረገ ጥረት ነው። ጠቅላይ ሚኒስትሩ ሳያውቁት ያ ስብሰባ አልተደረገም። ያ ስብሰባ ፖለቲካሊ ቬንትሌት ለማድረግ እና እንዲያውም ቁጭ ብሎ አማራን በመክሰስ ልዩ ኃይሉ እንዲሸማቀቅ ሌላ እርምጃ ላለመውሰድ ፖለቲካዊ የበላይነት ለማግኘት የተሰራ ቬሪ አማተሪሽ የሆነ እጅግ በጣም በቃ አማተሪሽ የሆነ ፖለቲካዊ ድራማ እና ቧልት ነው። ስለዚህ ከጠቅላይ ሚኒስትር አብይ እና እንደ ክልል ከሽመልስ አብዲሳ እና ከጠቅላይ ሚኒስትር አብይ እና ከደመቀ መኮንን በላይ በዚህ ጉዳይ ተጠያቂ ሊሆን የሚችል ኃይል ማንም የለም። ይሄ በዓለም አቀፍ ደረጃ አሁን እንዲያውም በሰብአዊነት ትግራይ ላይ ከተፈጠረው ቀውስ ይልቅ ቤኒሻንጉል ላይ ያለው ነገር ጄኖሳይዳል የሆነውን ኢፌክት ከምንም በላይ ሊያጎላ የሚችልበት እና በምንም ደረጃ በዓለም አቀፍ ደረጃም ላይ የጠቅላይ ሚኒስትር አብይ ቅስቀሳ የተደረገበት ባለስልጣኖቻቸው ከቦታ ቦታ መጓዝ እንዳይችሉ ኢንዲፔንደንት በሆነ አካል ገብቶ ምርመራ ሳይደረግ እንዲያውም ኢቨን እርዳታም እንኳን ቢሆን ሰብአዊ እርዳታም እንኳን ቢሆን መያዝ ያለበት ነገር ነው የሚመስለኝ። ምክንያቱም በአማራ ኮፍ አገር አይለማም፣ በአማራ ደም አገር አይጠ
አይሰራ በአማራ ልዩ ኃይል ሞት በንጹሃን ዜጎች ሞት የኦሮሚያ ብልጽግና የተስፋፊነትና የተረኝነት ስሜት ዋልታና ማገር አይዋቀርበትም የሚል ሐሳብ ነው ያለው። ምናልባት ንግግሬ ቶኒ ኃይለኛ ሆኖ ስሜታዊ የሆንኩ ቢመስልም አይመባል ስላለበት ነው የጠቅላይ ሚኒስትሩ መንግስት አይመባል አለበት ግዴታ መገራት አለበት አልተገራ ወደ ተለየ ከህወሓት በበለጠ ደረጃ በበላይነት ለማስፈን የሚሄድ ተባል ፋሽስታዊ ኃይል እንደሚሆን አያጠራጥርምና ከልብ አመሰግናለሁ። እንግዲህ በአገሪቱ ያለው ተጨባጭ ሁኔታ ወዴት እንደሚወስድ ካሁኑ መገንዘብ ያስፈልጋል። በህወሓት እግር ተተክተው ህወሓት የሚፈጥራቸውን ብልግናዎች ጨምሮ ራሳቸውን አምባገነን ስልጣናቸውን ለማረጋገጥ ምንም ከማድረግ እንደማይመለሱ ትላንት መተከል ላይ የተፈጸመው ጭፍጨፋ ግልጽ ነው። ጠቅላይ ሚኒስትሩ ጭፍጨፋውን በይፋ አላወገዙም። መገናኛ ብዙሃኑ ላይ ከፍተኛ ተጽዕኖ ነበር። በኋላ ላይ አልፎ አልፎ የሰብአዊ መብት ኮሚሽንን ለመዘገብ ሞክረዋል። እንዳይዘገብ የተደረገበት አለ። በሚገባው የዘገቡት አይደለም ያን ጭፍጨፋ። ማይካድራ ላይ የተጨፈጨፉት የሞቱት ንጹሃንም መተከል ላይ የተጨፈጨፉትም ኦሮሚያ ክልል የተጨፈጨፉትም እኩል ናቸው፣ ሰዎች ናቸው። በብሔራቸው አማራ ይሁኑ በሃይማኖታቸው ኦርቶዶክስ እንዲህ የተባለ የለኝ እንጂ በሰውነታቸው እኩል ናቸው። ሁሉም ፍትህ ይፈልጋል። የማይካድራው ሲሆን ህወሓትን ጋር የነበረውን ግብግብ ወደ ተሻለ ደረጃ ለመውሰድ ዓለም አቀፉ ማህበረሰብ እንዲሰማው እንዲደረግ፣ መንግስት ትኩረት እንዲሰጠው፣ መገናኛ ብዙሃን ትኩረት እንዲሰጡት ይደረጋል። እዚህ ደግሞ የሞቱት ንጹሃን የተፈጸመውን ብልግና እንዳይነገር የሚደረግበት ነገር አለና ታምሩ፣ በአጠቃላይ ከዚህ በኋላ በህወሓት መንገድ ወደፊት ለመሄድ ነው እየታሰበ ያለው? በተለይ ኦሮሚያ ብልጽግና በግልጽ እየታዩ ያሉ ነገሮች ትግራይ ብልጽግና ፓርቲ ጋር፣ በትግራይም እንደዚሁ የአማራ ብሔር ተወላጆች እንዲወጡ እየተደረገ ነው። ኦሮሚያ ክልልም የተለያዩ ወረዳዎች ተጽዕኖ ሰሞኑን በርትቷል። ይሄ ሁሉ ባለበት ሂደት ውስጥ የብልጽግና ፓርቲ እንደ ፓርቲ እንግዲህ መግለጫ አውጥቷል። መግለጫው ተግባራዊ አልሆነም፣ የብሔር ጥቃት ይቁም ብለዋል። ምንድን ነው ቀጣይ ሂደቱ? አመሰግናለሁ ሀብቴ። እንግዲህ ብልጽግና ውስጥ የግድ ወይ ኦሮሞ የአማራ ብቻ አይደሉም፣ ወይም ቤንሻንጉል ብቻ አይደሉም። እነ ሶማሌም ሌሎችንም ክልሎችንም የያዘ ነው። ስለዚህ በዋነኛነት የተወሰኑ ፓርቲዎች ወይም የተወሰኑ የፖለቲካ አቀንቃኞች ገዝፈው ሊታዩ ይችላል። ብልጽግና ሀገሪቷን አሻገራለሁ ብሎ እንግዲህ ቃል ገብቷል። በዛም ደግሞ ህወሓት አይመቸኝም ብሎ ወጥቷል። አላስፈላጊ መስዋዕትነትም ተከፍሏል። ስለዚህ በዛ ሀገር ውስጥ የደም እንባ የደም ጎርፍ ይቆም ከተባለ ሁሉም ሰዎች ወይ በተለይ በፓርቲ ውስጥ ያሉ ሰዎች ቆም ብለው ማየቱ ጊዜ ሊሰጠው የማይገባው ከዚህ ደግሞ የሚያተርፉ ነገሮች ቢኖሩ ለኢትዮጵያን እንደ አገርም እንደ ህዝብም መቀጠል የማይፈልጉ ኃይሎች ብቻ ናቸው። ይሄ በኦሮሚያም እንበለው በአማራም እንበለው በትግራይም በቤንሻንጉልም እንበለው በማንም ከዚህ ግጭት የሚያተርፍበት ሁኔታ ያለ ነገር አይመስለኝም። ምክንያቱም እየሞተ ያለው ኢትዮጵያዊ ነው። ሌላውም ደግሞ ሲደረግ ምንድን ነው ማየት ያለብን፣ ከዚህ መማር ካልተቻለ ቀጥሎ የሚያስኬደው ነገር የከፋ ሊሆን እንደሚችል ምንም ነገር የሚያጠራጥር ነገር የለውም። ብዙ ጊዜ የማይመቸኝ ነገር አለ። መከላከያ መከላከያ ይባላል። መከላከያ ሳይሆን ችግሩ በማህበረሰብ ውስጥም የስነ ልቦና ትልቅ ችግር ተፈጥሯል። አሁን ለምን ሰዎች አንድን ብሄር እንዲጠሉ አንድን ሃይማኖት እንዲጠሉ እየተደረገ የተቀረጸበት ሲስተም ነው የተፈጠረው። በተለይ ደግሞ በአማራ ብሔር ላይ በኦርቶዶክስ እምነት ተከታዮች ላይ ያንን ነገር አግዝፎ ተደርጓል። ስለዚህ ከዚህ መንፈስ ካልወጡ በስተቀር መከላከያ በየቤቱ ቢቆም እንኳን ይህንን ችግር ሊያስቆሙም አይችልም። እያየናቸው ያለ ነገር ነው። መከላከያ ዞር ሲል ልክ እንዴት ነው ይሄ ዝንጀሮ የሰውን ማሳ እንደሚያጠፋው ማለት ነው። ባለቤቱ ዞር ሲል ሄዶ ያጠፋል ባለቤቱ። የዛ አይነት ነገር በኢትዮጵያ ውስጥ መደረጉ ያሳዝናልም ያሳፍራል። ከዛ በተጨማሪ መንግስት መስራት ያለበት እንግዲህ ጠቅላይ ሚኒስትሩም ኦፕሬሽን እንጀምራለን ብለዋል። በትግራይ ክልል ውስጥ ከሞላ ጎደል እንግዲህ ሰላም እና መረጋጋቱ እየሰፈነ ነው ያለው። ጥሩ ነው። ሰዎች በዜግነታቸው ማግኘት ያለባቸውን ነገር ማግኘት አለባቸው። ይህንም ሁላችን የምንቆምበት ጉዳይ ነው። በቤንሻንጉል ላይ ግን ያለው ነገር ይሄ በጣም ስትራቴጂካዊ ቦታ ስለሆነ ጠቅላይ ሚኒስትሩ የገቡትን ቃል መፈጸም ካልቻሉ ለአስተዳደራቸውም አደጋ ሊሆን ይችላል። ምክንያቱም እነዚህ ሰዎች ትግራይ ውስጥም ያልታየውን ነገር ነው እንደውም አሁን እየተደረገ ያለው። ትግራይ ውስጥም የተደረገው ምንድነው? በመከላከያ ላይ ነው እንደውም እኮ ጭፍጨፋው መጀመሪያ የተደረገው። ታጥቋል ተብሎ ፍርሃትም ማደረብን እንደዚህ ያደረግን ተብሎ ነው የተፎከረው። እነዚህም ከፖለቲካ ጋር ምንም እንቅስቃሴ የሌላቸው ሃይማኖታቸውን ማንነታቸውን ተገን በመደረግ ላይ የተጨፈጨፈ ነገር ስለሆነ በቀጣይነትም ወደ ሌላ ነገር ሊባባስ ስለሚችል መንግስት ትኩረትን ሁሉ ወደዚህ ነገር ላይ ማጥራት አለበት ብዬ ነው ማምነው። አመሰግናለሁ። ከልብ አመሰግናለሁ። እንግዲህ ትግራይ ውስጥም የተደረገው ጭፍጨፋ ላይ ወታደሮች በሙሉ አይደለም የተገደሉት። መጀመሪያ ሲገሉ አማራ ወታደሮችን አማራ መኮንኖችን እየመረጡ ነው ለማጥቃት የሞከሩት። እርስ በርስም ከመሀል በብሔር ለይቶ ያጋደሏቸዋሉ። አንገልም ያሉ አሉ፣ የትግራይ ተወላጆች ወታደሮች ጭምር ራሳቸውን ከደቡብ አካባቢ የመጣ ነው ብለው ጥቂትም ቢሆን ቁጥራቸው በዛ መንገድ ከሌሎች ጓዶቻቸው ጋር እኩል መከራ ለመጋፈጥ የሞከሩ አሉ። ዞሮ ዞሮ ችግሩ የትግራይ ህዝብ ችግር አይደለም። ችግሩ የጉምዝ ህዝብ ችግር አይደለም፣ ወይም የቤንሻንጉል ክልል ችግር ብቻ አይደለም፣ ወይም የኦሮሚያ ክልል አይደለም። የፖለቲካ አመራሩ አስተሳሰብ ነው ችግሩ። እዛ ሀገር ላይ አማራን አሳድጄ ገድዬ አገር አስለቅቄ
እነክሳለው ሚል ኃይል ነው ችግሩ በህዋት እግር ተተክተዋል ህዋት እንዲጠፋ ይፈልጉም ጁንታ ይላሉ አሁን ደግሞ እንዲህ አይነት ብልግና እነ ታዬ ደንዳ እና አዲሱ አረጋ የዛቱትን እኮ ነው አሁን እየተፈጸመ ያለው ስለዚህ እኔ የአማራ ብልጽግና ፓርቲ ብልጽግና የሚባለው አሁን ይሄ የልማት የዲሞክራሲ የምናምን ሳይሆን በገዢ ፓርቲ ውስጥ ሚና እንዳላቸው እንዴት ነው የአማራን ህዝብ ህልውና ምን ተደገው የሚለውን እሱን ስትራቴጂ አውጥተው ነው ቀደም ሲል ከነበረባቸው ይሄ የጎጥ መከፋፈል የስልጣን መከፋፈል ምክንያቱም አሁን እዚህ ዜጎችን በተኙበት አጋድሞ የሚያቃጥል የሚያርድ በቀስት የሚገል በጥይት የሚያስገድልና ከዚህ የፖለቲካ ትርፍ አገኛለሁ ሚል ኃይል በማከላቸው ደግሞ የተወሰኑትን ራሱ ይዞ የሚፈልገውን ብልግና ለመፈጸም ይፈልጋል ያስባል ምክንያቱም ያው ሁሉ ፉከራ ዝም ብሎ አይደለም አሁን ደግሞ ወደዚህኛው ጁንታን እንዞራለን ሲሉ የነበሩት ነታዬ አሁን የአማራ ክልል በዚህ ግፊት በዚህ ቁጭት ወገኖችን ልታደግ ብሎ እዛ ከገባ ምክንያቱም ፌደራል መንግስት የአማራ ልዩ ኃይል እንዲገባ አይፈልግም ትግራይ ሲሆን የአማራ ክልል ልዩ ኃይል ህዋት ገፍቶ ስለመጣ ይግባ ተባለ እዚህ ዜጎች እየተጋደሙ ሲታረዱ ደግሞ አይግባ ይላል ስለዚህ እንዲህ አይነት የፖለቲካ አሻጥር ጠቅላይ ሚኒስትር አብይ አህመድ የሚመሩት አስተዳደር እየሰራ በአንድ በኩል የፌደራል መንግስቱን ስልጣን እየተጠቀመ ልክ ህዋት ሲያደርግ እንደነበረው ህዋት አጋዚ ሲል የፌደራል ጦር ነው የሚባለው መከላከያ ነው የሚባለው እንግዲህ አጋዚ መከላከያ እንደዚህ ያደረገ ነው የሚባለው ፌደራል ፖሊስ እንደዚህ ያደረገ ነው ይባላል የነሱ የብሄር አጀንዳ ለማስፈጸም የነሱን ጥላቻ ለማስፈጸም ነው ሲደረገ የነበረው ያንን ነው ያደረጉ ያሉት ሰራዊቱን አሶጡ ጭፍጨፋ አስደረጉ ማንም የጠይቃቸው የለም ጉሊሶ ላይ ጭፍጨፋ ተደረገ ኦነክሽን ነው ተባለ ኮነክሽኔ በላይ እኮ ሰራዊቱን ከዛ ቦታ ላይ ያለ አንድ ጠባቂ ያነሳው ሰው ጭምር ነው መጠየቅ ያለበት የዛ ደግሞ ሄዶ ዋናው የጦር ኃይሎች ጠቅላይ አዛዡ እሳቸው ናቸው ጠቅላይ ሚኒስትር አብይ አህመድ ናቸው ስለዚህ እንዲህ አይነት የቁማር ጨዋታቸውን እስካላቆሙ ድረስ ያቺ ሀገር ወደፊት አትሄድም በተለይ ደግሞ የአማራ ክልል የፖለቲካ ስልጣን በየትኛውም ደረጃ ስልጣን ያላቸው ሰዎች አሁን ለአገር ለብልጽግና ምናምን የሚባል ቅብርጥስ አጀንዳ ትተው እንዴት ነው የራሴንና የወገኔን ህልውና ማስጠብቀው የሚለውን አጀንዳ ቀርጸው ነው መንቀሳቀስ ያለባቸው ምክንያቱም ልክ መተከል የተደረገው ነገር ነገ አዲስ አበባ ላይ ቁጭ ባሉበት በቢሮአቸው ኦነግ ሽኔ ነው ብሎ የኦሮሚያ ልዩ ኃይል አምጥቶ ሊያስገድላቸው ይችላል ይሄን ከማድረግ አይመለሱም ከዛ ቴሌቪዥን ያዘፍኑላቸዋል ሰኔ 15 ላይ እንዳደረጉት ወይ እርስ በርስ ተጋደሉ ይሏቸዋል ስለዚህ በዚህ መንገድ ሄዶ አዲስ አበባን ጠቅልሎ ታላቂቷን ኦሮሚያ ለመመስረት የአፍሪካ ታላቅ አገር ለማድረግ ኢትዮጵያን ብትንትኗን ለማውጣት አጀንዳ የያዘ ምላሱን ኢትዮጵያ የሚል አደገኛ ኃይል ነው ስልጣን የተቆጣጠረው ስለዚህ ህዋትን ብቻ በመመልከት ህዋት አብቅቶለታል ከዚህ በኋላ ወደ ዲሞክራሲ ወደ ብልጽግና ወደ ሰላም እንሄዳለን የሚባለው የነሱ ቁማር አካል ያልገባው እነሱ እንዳሉት ኮንፊውዝድ ሆነ ወይም ኮንቪንስ ሆነና የነሱን አጀንዳ ለማስፈጸም የሚንቀሳቀስ መሆን አለበት ይሄ ካልሆነ በስተቀር መተከል ስብሰባ ላይ ጠቅላይ ሚኒስትሩ ባሉበት የተራመደው አጀንዳ የነ ታዬ ደንዳን ቁጭት የነ አዲሱ አረጋን ፉከራ ነው አምጥተው የነ ሽመልስን ሴራ ነው ሲያደርጉ የነበረው ሽመልስ አብዲሳና የቤንሻንጉል ክልል ፕሬዝዳንት የቤንሻንጉል ክልል የጸጥታ ሰዎችና የኦሮሚያ ክልል የጸጥታ ሰዎች ሚስጥራዊ ስብሰባ አድርገዋል አዲስ አበባ ውስጥ ምንድነው ሲሰበሰቡ የነበረው ሁለቱ ክልል ነው ይሄው እየታመሰ ያለው ስለዚህ ይሄ ባለበት ሂደት ውስጥ በተለይ በውጭ ያለው ደግሞ ይሄ ጉዳይ መለከተኛል ዘርን መሰረት ያደረገ ብሔር መሰረት ያደረገ ጥቃት መቆም አለበት የሚለው ኃይል በከፍተኛ ደረጃ ይሄንን መንግስት ማጋለጥና መክሰሱን መቀጠል መቻል አለበት ጠቅላይ ሚኒስትሩን ጀምሮ ለዚህ ለጀር ጭፍጨፋ ተጠያቂ መደረግ አለባቸው እዛ ያለ ያንዳንዱ ባለስልጣን ኃላፊነት መውሰድ መቻል አለበት ምክንያቱም ምንም የሚነጠል ነገር አይደለምና እዚህ ላይ መነጋገር ያስፈልጋል ከዛው እጪ እንግዲህ ሊመጡ የሚችሉ አደጋዎችን አስቀድሞ መነጋገር አይገባም ወይ ኤልያስ እንግዲህ የአማራ ክልል አመራር ኃይል ይባል ይገባል የፌደራል መንግስት ፈተና ናቸው ተብሏል እርምጃው ሰዱባቸው እየተባለ ነው ይሄ በዛ በኢንሻንጉል ባደረጃቸው ካድሬ በኩል እንዲነገር የተደረገው ኢህአዲግ እንደዚህ ነበር የሚያደርገው ሊገል ሲፈልግ ቀድሞ መጀመሪያ የሆነ ክስ ይለጥፍባል ከዛ በኋላ ደግሞ የሆነ ነገር ያደርጋል ያንን ነው የፈጸመው ያሉት ስለዚህ በዚህ ደረጃ የሚመጣውን አደጋ በአግባቡ እየተገነዘቡ ነው ወይ አማራ ክልል ያሉ አመራሮች በአጠቃላይ ሌላውም ሀገር ወደፊት ትራመዳለች ምናም ብሎ የሚያስበው ኃይል ይሄንን ነገር በትክክል እየተገነዘበው ነው ወይ ኤልያስ እንግዲህ እንዳልከው አሁን እስካሁን ከነበረው ይልቅ መጪው መጻኢው የኢትዮጵያ ሁኔታ በጣም ያስፈራል በጣም አደገኛ ሁኔታ ነው ያለው በትክክል እንግዲህ አንድ ትልቅ ፖለቲካል ሪፍት ይፈጠራል ተብሎ የሚገመተው አማራው ነው የአማራው ልዩ ኃይል ሆነ የአማራ ብሔራዊ ክልላዊ መንግስት በአጠቃላይ የህዝብ ቁጥሩ አለ ሳይዘብል ነበር አለው ፖለቲካዊ ተደማጭነትና ቅቡልነት አለው አማራ የሌለበት ብልጽግና ብቻውን ብልጽግና ሊሆን እንደማይችል ማመታወቅ አለበት ማወቅም አለበት ከዚህ በፊትም እንዳነሳ ነው ሶማሌ ጋምቤላ አፋር ካልቸራሊ አማራ የሆነ አመራር ያለበት ከአማራ ብሔር ጋር በመሆን ምናልባት በጣም በተረኝነት ስሜት እየተጋፋ ካለው ከአክራሪው የኦሮሞ ብሔረተኝነት ጋር ሊኖር የሚችለው አደጋ
ማንንም የማይተርፍበት አብዛኛውም ቢሆን ጨዋታው በኦሮሚያ ሜዳ ላይ በኦሮሚያ ኳስ በኦሮሚያ አጫዋች የሚሆን በመሆኑ አደገኛ ከእንግዲህ በአዴን ያለው አማራጭ ከህዝብ ጎን በመሆን ይሄንን ረጅም ጊዜ ከ27 አመት በኋላ በተፈጠረ ፖለቲካዊ መነቃቃት የተገኘ ወታደራዊ ድሉ ማግስት በመሆኑ እንደምታቀው በሴንትራሊዝም ደረጃ ማንም ነገር ማለት እንዳለበት ያ መድረክ እና አሳምነው የሚወገዙበት ያ መድረክ ያማራ ልዩ ኃይልን ምትሰድብበት ምታንቋሽሽበት አልነበረም። መፍትሄ አፈላለጉን በዚህ መንገድም አይደለም። እንደ አውጫጭ እንደ አንድ የሰፈር ሽማግሌ አንድ ይሄ የአባገዳ አማካሪ ነገር ሆኖ አይደለም ጠቅላይ ሚኒስቴሩ መምጣት የነበረባቸው የሚመሩት አንድ ክረንጫፍ ነው። ይሄ ራሱ የስልሰባው ስጠት አጀንዳ እንደነበረው ያስታውቃል። እንዴ እንግዲህ እኛ እንደ ሜዲያ ልናነሳው የምንችለው የብልጽግና አባላት ከመቼውም በበለጠ አሁን አብይ አሻግረናል ይመራናል አገር እንዳይፈርስ እኛ ጋር ነው መሰረቱ የቆመው ነገር በሚል ፖለቲካ ኳስ በመሬት የሚሉትን አንድ ኋላ ቀር የሆነ የአማራ ፖለቲከኞች አካሄድ መለወጥ መቻል አለባቸው። ስልጣኑን ይዘ ተገዳድር ነው። ከእንግዲህ እንደተደረገው ትግራይ ላይ ከጁንታው ጋር ብለ መከላከያ ሙሉ ተባብሮ የኢትዮጵያ ህዝብ ከህወሓት ጋር እንደተዋጋው አይደለም የሚሆነው። አሁን የሚመጣው ነገር ከመጣ የመጨረሻው የእርስ በርስ የመጨረሻው የውጊያ ነው የሚሆነው። ደጀን ኃይል የለ እከሌ ነው እከሌ የምትለው ነገር አይደለም። ያስታውቃል መከላከያ ውስጥ እንግዲህ ከ20ው ክፍለ ጦር 14 15ቱ በአንድ ብሔር የበላይነት ነገር ተይዟል። አሁን ጁላ ይወጣል ይፎክራል። እኛንን በ150 ዓመት አንድ ጊዜ የሚመጣ መሪ ነው። ይሄ አንድ ወታደራዊ ያልሆነ እጅግ በጣም የዘቀጠ ካድሪያዊ አመለካከት አስተሳሰብና የፖለቲካዊ አዝማሪ ይሆን አይገባው ሚሊተሪ ጀነራል በመሰረቱ በምንም ነገር ዛሬ አብይን ለማመስገን ዳግማ ያጤ ሚሊክን መስደብ ቀዳማዊ ለስላሴን ማዋረድ አይነት ነገሮች እሚሄዱ አይደሉም። እነዚህ ዞሮ ዞሮ ሁሉ ባይ ዲፎልት ትርጉማቸው አማራን አታክ ለማድረግ አንገቱን እናስደፋለን ለማለት ነው። ይሄ አሁን ያለው ተረኝነት ስሜት የመጨረሻው ነው። ፖለቲካዊ ቼዝ ነው። ቼዝ ኤንድ ቼክ ነው የሚሆነው። ህወሓት ሲመጣ ኦሮሞን ክልል ፈጥሮ ለአማራ ክልል ሰጥቶ አይዲዮሎጂ ይዞ መጥቶ ተዋጊም ኃይል ነበረው በአዴንም ቢሆን ቢያኔ በመጣበት ኃይልና አሁን የኦሮሞ ብሔርተኞች በሚሄዱበት የተረጅ የተረኝነት ስሜት ነገሩ አይቀጥል እና ስለዚህ የፍጻሜው መጀመሪያ እየሆነ ያስታውቃል። ኢትዮጵያ ውስጥ ምናልባት ለአንዴና ለመጨረሻ ጊዜ ዘረኝነት ከኢትዮጵያ ፖለቲካ መድረክ የሚጠፋበት አማራን አፍርሰ ኦሮሚያ የምትባል ሀገር ልትሰራ ትችልም። በመሰረቱ ሁለት ይሄ ሁሉ ግጭት ያለበት ቤንሻንጉል ላይ የውጭ ኤክስተርናል ኢንትረስቱን ሁሉ ማሰብ ያስፈልጋል። የአሜሪካ ጦር ወጥቷል ከከንትን፣ ኢትዮጵያ ጦሯን አስገብታለች ከሱዳን፣ አልሸባብ አለ፣ የግብጽ ጉዳይ አለ። እነዚህ ሁሉ አካባቢያዊ ወራሪ ጉዳዮች እያሉ ዛሬ ይሄ ኢንተርናል ኮንፍሊክት ማኔጅ መደረግ ነበረበት። በምንም ጉዳይ አገር የሚመራ ፓርቲ ነታየ ደንዳን ብላቸው አዲሱ አረጋ ከፍተኛ ካድሬዎች፣ የማዕከላዊ ኮሚቴ አባላቶች ከአገሪቷ ከትልቋ የአገር አጀንዳ ይልቅ የነሱን ጠባብ ስሜትና የስስትና የስግብግብነት አካሄድ ለመሄድ እንጂ አሁን ኢትዮጵያ ውስጥ ባለው ፖለቲካል ኮንዲሽን በምንም አይነት ጉዳይ በአማራና በእንትን ምናምን እያልክ የምትፈጥረው ኃይል ፖለቲካዊ ጫና ሊፈጠር አይገባም። ሱዳን ያልተረጋጋ ሀገር ነው። በወታደራዊ ነገ ሊገለበት ይችላል። አብደላ አብዱክ የግብጽ ሁኔታ አለ፣ የህዳሴው ግድብ አለ። ይሄ የህዝብ ገንዘብ ሲበላ የነበረ ነገር ነው። እጅግ በጣም ብዙ ሁኔታ ነው። አርቆ ማሰብ ያስፈልግ ነበር። እንደ አጋጣሚ ሆኖ የኦሮሞ ፖለቲከኞች ይሄን አልታደሉትም። ስለዚህ የናቁትና የጣሉት ኃይል ነገ በኃይለኛ ደረጃ ሲመጣ መጪው ጊዜ ከፍተኛ የሆነ እልቂት በር ላይ የቆምበት ከፍተኛ ደም መፋሰስ የሚፈጠርበት ብዙዎች ህይወታቸውን የሚያጡበት እንዳሁን በአጭር ሰብአዊ ኮስት አስተዳድረዋለሁ አልፈዋለሁ ማትልበት ነው። የውስጡን ብትቋቋመው የውጩ አለ፣ የውጩን ብትቋቋመው የውስጡ አለ። ስለዚህ ከፍተኛ ፖለቲካዊ ብልሃት ጥበብ አርቆ በማሰብ ትልቁን ኢትዮጵያዊነትን ነገር በማሰብ ነው እንጂ ዛሬ ተረኝነቴን እሰራለሁ እያልክ ስትሄድ መቀመጫህን ጥለህ ስታተስ ከሆን ሳትሰራው ሄደ ሲመጣ የሚመጣውን ነገር መቀበል ይቻላል ብዬ አልገምትም። ይህ እንግዲህ ምናልባት ሊሰሙ ሊያደምጡት የሚገባ ነገር ነው መሆን ያለበት። የርስቱ ጉዳይ አይደለም። ነገ የሚፈሩት ነገር አለ። የትግራይም ብሔርተኝነትም የኦሮሞ ብሔርተኝነትም በጥላቻ ላይ የተነሳው በአማራ ብሔር ላይ በመሆኑ ይሄንን ጥላቻቸውን ጋባ አድርገው አገር የማያስቡ ከሆነ አደጋው ለሁሉም ነው። በተለይ አደጋው ለሁሉም ነው። ከሱዳን ጋር 1600 ኪሎ ሜትር በቦርደር ከምትዋሰነው አገር ጋር በእንዲህ ሁኔታ መሄዱ ሌላ አይነት ፖለቲካዊ ኪሳራ በታሪክም ታሪካዊ ውርደትም ጭምር የህወሓትን ውርደት እንዳይዋርዱ የህወሓትን ጥፋት እንዳያጠፉት ወደ በለጠ ደም መፋሰስ እንዳይሄድ በእርጋታ ማሰብ ይጠበቅባቸዋል የሚል ሀሳብ ነው ያለኝ። ከልብ አመሰግናለሁ ታምሩ። እንግዲህ ችግሮችን አንስተናል። ከነዚህ አደጋ ውስጥ እንዴት መውጣት እንችላለን? ምክንያቱም አስፈሪ ነገር ነው። በእብደት ነው እያካሄዱ ያሉት።
ኦሮሚያ ብልጽግና አካባቢ የነበረውን አመለካከት አንስተናል። ባለፉት ጊዜያት ውጤቱን ያያየነው ነው፣ ፉከራቸውን ያያየነው ነው። አሁን ግፊቱ በቁጭት ያማራ ልዩ ኃይል ከገባ በኋላ መከላከያን ተጠቅሞ ምን ለማድረግ ነው? ውጤቱ ምን ይሆናል? ምንና ይሆናል? እዛ ውስጥ ከመገባቱ በፊት እንደዛ አይነት እብደት ውስጥ ከመግባታቸው በፊት መከላከያ ህዋት ተነስተ መከላከያን ስለወጋ ነው እንጂ ተነስተ ህዝብን ውጋ ብትለው እንደማይወጋ ይታወቃል። ዞሮ ዞሮ አሁን ከእንደዚህ አይነት አመለካከታቸው ይወጣሉ ተብሎ አይታሰብም። ምክንያቱም የኦሮሞ የፖለቲካ ሊቃን ለንደን ላይ ባደረጉት ጉባኤ ኢትዮጵያ ካልፈረሰች በስተቀር ኦሮሚያ ተጠቃሚ አትሆንም፣ የኦሮሚያ ፍላጎት፣ የኦሮሚያ ነጻነት አይከበርም ብለው የወሰኑ ፖለቲከኞች አሉ። ይሄ የኦሮሞን ህዝብ የሚመለከት አይደለም፣ የአማራን ህዝብ የሚመለከታል፣ የትግራይን ህዝብ የሚመለከታል። አሁን የህዝብ አጀንዳ አይደለም ይሄ ሁሉ እርስ በርስ መጋደል፣ የህዝብ አጀንዳ አይደለም፣ የፖለቲከኞቹ አጀንዳ። ይሄ አሻጥር ግን ጠቅላይ ሚኒስትር አብይ አህመድ አስተዳደር የእሳቸው ፓርቲ ጭምር በሊቀመንበርነት የሚመሩት ፓርቲ የሚጫወተውን ቁማር ማቆም አለበት። ይሄንን ማቆም ካልቻለ ጠቅላይ ሚኒስትሩ ብቃት የላቸውም። ይሄ ተመስክሯል እኮ ይሄ ሲቹዌሽን ሩም ምናምን ሁሉም ፖለቲካ ነው። አየ ነው አይደል እንዴ? ጦርነቱ እኮ ያ ሁሉት ነገር ተደርጎ ከዛ በኋላ የመጣው ውጤት እኮ ህዝቡ እየጠየቀ እኮ ነው። የእሳቸው አስተዳደር ብልጽግና አይደለም ኢትዮጵያን በሰላም ውለው በሰላም የሚገቡበትን ነገር ማምጣት አልቻለም። መናፈሻ ሰርተ እንደገና እዚህ 50 60 ዓመት የኖረ ከተማ ከእሳቸው ቤተ መንግስት 50 እና 60 ኪሎ ሜትር ርቀት ባልሆነ ውስጥ አገር እየወደመ ዜጎች በተኙበት በር እየተዘጋ እየተቃጠለ ስለ ብልጽግና የሚወራበት ጊዜ አይደለም። ስለዚህ ቆመው አንዱን መንገድ መምረጥ መቻል አለባቸው። ይሄንን ጽንፈኛ ኃይል ፍላጎት አሳካለው ብለው እንዲህ አይነት የሚጫወቱትን የውስጥ ቁማር ወይ ማቆም፣ ያለበለዚያም አገር በትክክል ለሚመሩ ሰዎች ኃላፊነታቸውን ማስረከም። ህወሓትን ስለተዋጋ ወይም ህወሓት ላይ ጦርነት ስላዘመተ በሚል እንደፈለጉ ሆኖ አገር እያለቀ ንጹሐን እየተጨፈጨፉ እዛ አገር ላይ ይቀጥሉ የሚባል እብደት የለም። አንዱ እየሞተ አንዱ የሚኖርበት ሀገር መሆን የለበትም። ስለዚህ እንደው ችግሮች ብቻ ሁልጊዜ ማውራት እንዳይሆን መፍትሄው ምንድን ነው የሚለው ላይ አጠር አድርገን እንወያይና ውይይታችን እናጠቃለሁ። አመሰግናለሁ ሀብቴ። እንግዲህ ዋናው ምንድን ነው ችግርን ስናወራው እየተደጋገመ ነው የኛ ታሪክና አሳዛኝ ገጠመኞች አያልቁም። ዋናው ማሰሪያው ምንድን ነው? ከዚህ ከብሔር ፖለቲካ መውጣት ነው። በቃ በዛ አይነት ስካር ውስጥ በብዙ በኩል ያሉ ወገኖች አሉ። ከዛ ቆም ብለው ማሰብ ነው ያለባቸው። ኢትዮጵያ የአንድም የሁለትም ብሔር ብቻ ስብስብ አይደለችም። ከ80 በላይ ብሔር ብሔረሰቦች ያሉባት ሀገር ነች። ሃይማኖትም ያለበት ሀገር ነች። ታሪክም ያለው ሀገር ነው። ያንን ነገር ቆም ብሎ ማሰብ ነው እንጂ በተሰጠው ጊዜ በማንኛውም ነገር ቢሆን የአንዱን ብሔርም ጨፍልቀን ወይ የሌላውን ነገር ደግሞ ማሰረጽም የሚያስችል አይመስለኝም። ያለንበትም ሁኔታም አይፈቅድምም። የዓለምም ሆነ የኢትዮጵያም ተክለ ሰውነት ያንን ነገር አይፈቅድም። ስለዚህ በዚህ በተንሸዋረረ የጎሳ ፖለቲካ ከመስከር በታላቅ ኢትዮጵያ ዙሪያ ላይ ማጠንጠኑ ተገቢ ነገር ነው ብዬ ነው የማስበው። ምክንያቱም አንድ ስንሆን እንጠነክራለን፣ አንድ ስንሆን ማድረግ የምንፈልገውን ነገር እናደርጋለን። መለያየታችን ዛሬ እርስ በርሳችን ለመወነጃጀል፣ እርስ በርሳችን ለመጠቃቃት ምክንያት የፈጠረም ይመስለኛል። ስለዚህ ከዚህ የሚያተርፍ ማንም ወገን የለም። አንድ ጠላት፣ የኢትዮጵያ ጠላቶች ይህንን አጋጣሚ ይፈልጉታል። ሁለት ደግሞ ለጊዜውም በዚህ በአየር በአየር ስልጣን ለመያዝ የሚፈልጉ ሰዎች ይኖራሉ። ይህንን አይታበልም ምንም፣ ምክንያቱም እንትን የለውም። ይህን ስንል በኦሮሚያ ውስጥም ብቻ ሳይሆን በአማራ ውስጥም አሉ፣ በቤንሻንጉል ውስጥም አሉ፣ በሶማሌ ውስጥም አሉ። በየትኛውም ብሔር ውስጥ ጊዜ ሰጠን በተገኘው አጋጣሚ ተንጠልጥለው ስልጣን ለመያዝ የሚፈልጉ አሉ። ነገር ግን ከዚህ የሚያተርፉት ነገር ቢኖር ምንድነው? ውርደትና ክስረትን ብቻ ነው። ስለዚህ ቆም ብሎ ማሰቡ፣ ምን እያደረግን ነው ብሎ መመካከሩ ጠቀሜታ ያለው ይመስለኛል። ተጠያቂነት ከሆነ ምንም ጥርጥር የለውም። የጠቅላይ ሚኒስትር አብይ ብለዋል ራሳቸውም፣ በቅድሚያ ሊጠየቅ ይገባል። መንግስት ለአንድ ብሔር ለአንድ ህዝብ ደህንነትን መስጠት ግዴታው ነው። መንግስት ሲኖር ነው ህዝቡ መውጣትን በሰላም መውጣት፣ በሰላም መነገድ፣ በሰላም መስራቱ ተምሮ መግባት የሚችለው። ስለዚህ የዜጎችን ደህንነት መጠበቅ የመንግስት ግዴታው ነው። ይሄ ሁሌም እንደምንለው ነገር ነው። ይሄ ደግሞ ለድርድርም ወይም ለእንትን የሚያስገባም ነገር አይደለም። መንግስት የራሱን ብቻ ፕሮቴክሽን መስጠት ሳይሆን የዜጎችንም ደህንነት መጠበቅ ቅድሚያ ሊሰጠው የሚገባ ጉዳይ ነው። ከዛ በተረፈ ደግሞ ዜጎችም ደግሞ ከመከፋፈል ፖለቲከኞችም እነኚህ ያወቅንም ረቀቅንም የሚሉ ሰዎች በሚያደርጉት ነገር ከመወናበድ ለከንቱ ፖለቲካቸው መሳሪያ ከመሆን የነበራቸውን ታሪካዊ መስተጋብርን፣ ታሪካዊ መተሳሰርን፣ አብሮ የመኖርን እሴትን ሊያጠናክሩ ይገባል። አልበተዛ ሁልጊዜ በተወሰኑ ሰዎች ብቻ እንደ ጋሪ ፈረስ መነዳት ከሆነ እያየነው ነው። አሁን እነኚህ ሰዎች በቤንሻንጉል የምንበለው፣ በዚህ በሻሸመኔ የምንበለው፣ በወለጋ የምንበለው ጥቃት የተፈጸመው ብሔር ከብሔር አይደለም፣ ሃይማኖት ከሃይማኖት አይደለም። ጥቂት ፖለቲከኞች በሚያቀነቅኑት የተንሸዋረረና የተሳከረ ፖለቲካ ስለሆነ ህዝቡም ረጋ ብሎ ማየት መቻል አለበት። እንደዛ ነገር ሲኖር አገርም ሊያድግ ይችላል፣ ችግሮችንም መቀነስ ይችላል ብዬ ነው የማስበው። አመሰግናለሁ። ከልብ አመሰግናለሁ። ያሉትን ሁኔታዎች በግልጽ መነጋገር ያስፈልጋል። ከዚህ ሁኔታ ውስጥ እንዴት እንወጣለን የሚለው ሁሉም ማሰብ አለበት። ዞሮ ዞሮ ይህንን እንደ ፖለቲካ ስትራቴጂ ይህንን ማካሄድ የሚፈልግ ኃይል ካለ ምንም ማድረግ አይቻልም። የማይቀረውን መጋፈጥ ከመምጣቱ በፊት መፍትሄ መፈለግ ነው። እሱን ነው እየተነጋገርን ያለ ነውና
እና መንግስት የሚባለው ራሱ እንደ መንግስት እኮ ኢትዮጵያ ውስጥ የለም። ስልጣናቸው ሲነካ ጦር ያዘምታሉ፣ ስልጣናቸው ሲነካ የፈለጋቸው ነገር ያደርጋሉ። የአማራ ልዩ ኃይል ግባ ተብሎ ገብቷል የህዋትን ብልግና ያ በስልጣን ስለመጣ ነው። እዚህ ንጹሃን ሲጨፈጨፉ ግን እጃቸውን የማያዝ ጉዳይ አለ። እንደገና ደግሞ የመክሰስና የማጥላላት ጉዳዮች አሉ። እነዚህ ሄደው ጤናማ የሆነ ሁኔታ አይፈጥርም። አዲስ አበባ ጥያቄ አለ በራሱ እሱም በተመለከተ በመሐከላቸው ያለ ልዩነት አለ። ኤልያስ እንደው እንደማጠቃለያ መፍቴው ላይ እንግዲህ የሚመጣው ነገር እንዲነው ከመአለት ባለፈ ቆሞ ማትሚል ይችላል ኃይል ከሁሉም የፖለቲካ ሊቃን ይሄ የብደት መንገድ የትም እንደማያደርስ አንዱ እየተገደለ በእንደዚህ መንገድ እየተጨፈጨፈ ያለቀሱ መሄድ እንደማይቻል ማወቅ መቻል አለባቸው። በከፍተኛ ደረጃ ህዝብ እየተቆጣ ነው። የርስ በርስ ግጭት ከመጣ ደግሞ እሳት ለኩሶ ዞር ማለት አይቻል። አሁን መሪዎቹ እንደሚያስቡት ሁሉም ተያይዘው የሚወጡበት ድል የለም። እዛ ሀገር ላይ የርስ በርስ ግጭት እንዲመጣ አንፈልግም ይባል ከሆነ ደግሞ አንዱ እየተገደለ አንዱ እየተደበደበ በየሳምንቱ ድንኳን እየጣለ እየተቀመጠ የሚቀጥልበት አሰራር መኖር የለበትም እና ይሄን ለማስቀረት ቀደም ሲል ተክሰዋል ሌሎችም በብልጽግና ውስጥ ያሉ የኦሮሞ ብልጽግና የፖለቲካ ሊቃን ከቤንሻንጉል ጋር ተባብረው እያደረጉት ያለው ድርጊት አገሪቱን ወደ ከፋ ደረጃ እየወሰደ መሆኑን ተገንዝበው በይፋ ማውገዝ የለባቸውም ወይ? መፍትሄው ምንድነው? አጠራርገን ተዋይተን ውይይታችን እናጠቃል። አሁን የመጀመሪያው ነገር ብልጽግና እንደ ፓርቲ ከፍተኛ ኪሳራና ውድቀት ውስጥ እንዳለ የቤንሻንጉል ጉሙዝ የነዚህ የንጹሃን ዜጎች በአንድ ማታ 250 ሰዎች በሰቃቂና ረመናዊ ሁኔታ ተገድሎ ማደር ለዚህ በቂ ምክንያት። በሁለተኛ ደረጃ ብልጽግና እንደ ፓርቲም ጠቅላይ ሚኒስትሩም እንደ ጠቅላይ ሚኒስትር ይሄንን ድርጊት አላወገዙትም። ኢቭን ፕሬዝዳንቷ፣ የሰላም ሚኒስትሯ፣ ደህንነቱ፣ የፌደራል ፖሊስ፣ የአገሪቷ ኤታማዦር ሹም ባሉበት የተደረገ ስብሰባ ውጤቱ በነጋታው ሌላ ግድያ የሚወልድ ከሆነ በእርግጠኛ ይሄ ግድያ መንግስት ስፖንሰር ያደረገው ግድያ ነው ብሎ ማሰብ ስህተት አይሆንም። ሁለተኛ ከሱዳን ጋር ድርድር አንፈልግም የያዝነው ቦታ ይሄ እንግዲህ ከአንግሎ ኢጂፕሽያን ኢምፓየር ጊዜ ጀምሮ ነው። በኋላ ቀር መሳሪያ በቀስትና አጼ ቴዎድሮስ ሲመልሱት የነበረ ከመህዲስቶች ጀምሮ የነበረ እንቅስቃሴ ነው። ይህንን እንቅስቃሴ ባለበት ቦታ ላይ ዛሬ የህዳሴ ግድብ አለ። በዚህ ደረጃ ላይ ፖለቲከኞቹ ይሄን የማያስቡት ከሆነና አርቀው የማያዩት ከሆነ ቅድም እንዳልከው እሳቱን ለኩሶ እሳቱ ማንን እንደሚፈጅ ስለማይታወቅ ጭቆና፣ አመት፣ ገደል ከእንግዲህ የአማራ ህዝብ የትም እየሞተ የሚወድ ከሆነ ለህይወቱ ዋስትና የማያገኝ ከሆነ ህይወቱን በህይወት ወደ መለወጥ የሚባል ወርስ ኦልተርኔቲቭ ላይ የሚመጣ ከሆነ ከፍተኛ አደገኛ ሁኔታ ይፈጠራል። ከእንግዲህ የሚፈጠረው በአማራ ህዝብ ላይ የሚፈጠረው የፖለቲካ እንቅስቃሴ እና ትግል መከላከያውን የሚበትነው ነው የሚሆን። መከላከያው በትክክል የብሔር መከላከያ መሆኑ የሚመጣው ያኔ ነው። ለህገ መንግስት ሊገዛ የማይችል ለኢትዮጵያ ሊቆም የማይችል በየጎሳ መከላከያ ሊሆን የሚችለው ይሄ ነገር ከተፈጠረ ነው። እጅግ በጣም በአናሳ ስሜት በኮምፕሌክስ ውስጥ በከፍተኛ ፖለቲካዊ ጉጉነት እብደትና የተረኝነት ስሜት ውስጥ ያሉ ሰዎች ቁጭ ብለው ካላሰቡት እዚሁ መተላለቅ ነው እንጂ ሊወጣም የሚችል ሰው ነው የማይኖረው። በመሰረቱ አዲስ አበባ ከተማ ላይ ሁሉ ይሄ ነገር የተሰሩ ያጓጓሉ የተባሉ ሁሉ ልማቶች ወደ ውድመት ነው ሊሄዱ የሚችሉት። አቶ ሌንጮ ለታ ሲናገሩ ነበር፣ ኦሮሞ አገር እየመራ ኢትዮጵያ ተበተነች ማለት ከፍተኛ ብሔራዊ ውርደት ስለሆነ መጠንቀቅ አለባቸው። የኦሮሞ ልሂቃን ያሉት ነገር ሊሰመርበት የሚገባ ነው። ዛሬ በእድሜ በጣም ጮርቃ የሆኑ ፖለቲካዊ ተሞክሯቸው የሌለ በጣም በዘረኝ ምንም ሲታነሱና ሲወከሩ የኖሩ ሰዎች ናቸው። እነዚህ እድሜያቸውን ለኦሮሞ ፖለቲካ ትግል ሰውተዋል የተባሉ ሰዎች እንኳን ትልቋን ኢትዮጵያ ማየት በጀመሩበት ጊዜ ጎረምሶቹ ወደዚህ የሚያመጡት ከሆነ የሚሏትን ኦሮሚያ ነው ሊመሰርቷት አይችሉም። የሚሏትን ኦሮሚያ ሊመሰርቷት አይችሉም። የሚሉትን ስልጣን ሊያገኙት አይችሉም። ምክንያቱም እሳቱ ሲቀጣጠል ሰደድ እሳት ነው የሚሆነው እና በዚህ በሰደድ እሳት ኮንትሮለብል አይደለም። ስለዚህ ይህንን የፖለቲካዊ ሰደድ እሳት ለመከላከል በከፍተኛ ደረጃ በእርጋታ አገር የሚባለው ትልቁን የኢትዮጵያን ስዕል ማሰብ ካልቻሉ ከፍተኛው አደጋ ሊፈጠር የሚችለው እዛ አካባቢ መሆኑንም መገመት ነው። መሰረታዊ በቂ ችግሮች አሉት ምስራቅ አፍሪካ። ከዛ በኋላ እንግዲህ ሊመጡ የሚችሉትን ነገሮች መገመት ነው። ስለዚህ መጪው ጊዜ በጣም አስፈሪ ነው። የኢትዮጵያን መጻኢ ሁኔታ ለማሰብ እያንዳንዱ ፖለቲካል አክተር ኢቨን ስቴት አክተር የሆነውም ጭምር አገር በማሰብ ረገድ ይሄን ነገር ማርገብ፣ ወንጀለኞችን ለፍርድ ማቅረብ፣ ተገቢውን ቅጣት መስጠት ነው የሚያስፈልገው። ዛሬ ሳይቃጠል በቅጠል ነው አለባብሰው ቢያርሱም ባረ
ለም ይመለሱ ነው አደገኛ ነው ይሄን ሁኔታ የዶክተር አብይ መንግስት ግምት ውስጥ ከቶ ካልሆነ ኢቭን ተቃዋሚ ፖለቲካ ፓርቲዎችም ተለጥፈውም ተደግፈውም ተነጥፈውም እንደገፋለን የሚሉትም ይሄንን ነገር በበለጠ ደረጃ አጽንኦት ሰጥተው በከፍተኛ ሁኔታ አስቦ ሊሄዱበት የማይችል ይሄ እንግዲህ ገና የምርጫውን ቀውስ ሳይጨምር ስለሆነ በርጋታና በብልሃት ማሰብ ይተበካል መጪው ጊዜ በርግጥ ያስፈራል እንግዲህ እግዚአብሔር ኢትዮጵያ የእውነት እንዲጠብቅ ነው መከራከያም ላይ ካለው ወደ ጸሎት የሚታመንበት ወደ እግዚአብሔር የሚከድበት ዘመን ጋር ደረሰ የሃይማኖት አባቶች ዛሬ ዝም ብለዋል ይሄንን ነገር አላወገዙም እና ከፍተኛ ሁኔታ ላይ ነው ያለው ያለው ያለም አቀፍ ጫና አለ ነገ ኢትዮጵያ ሳንክሽን እንደሚገጥማት በጣም እርግጠኛ መሆን ይቻላል ባለው ችግር ላይ የኑሮ ውድነቱ ውጣ ውረዱ ብዙ ነገር ነው ከፊቱ የተደቀነው የዶክተር አብይ መንግስትና ይሄንን ሊያስቡበት ይገባል የሚል እምነት ነው ያለው ከልብ አመሰግናለሁ እንግዲህ ህወሓት የአገር ሁሉ አዛዥ ናዛዥ ሆኖ ሌላ ሁሉ የነሱ ተከታይ ሆኖ ቢያንስ 27 አመት የታለፈበት ሂደት አለ ከዛ በኋላ ደግሞ የኦሮሚያ ብልጽግና ፓርቲ አብይ ያሉት ሁሉ ትክክል ነው እሱን ደግሞ ለማስፈጸም የሚደረግ ነገር አለና እኔ ክልሎች ውስጥም ያሉ በብልጽግና ውስጥም የተደመሩትም ያልተደመሩትም ይሁን እያንዳንዱ በኢትዮጵያ ጉዳይ ያገባኛል የሚል ኃይል በጋራ የሚመክርበት ሁኔታ ተፈጥሮ ብልጽግና ፓርቲ በ3 አመት ውስጥ እንግዲህ ህዋት ብቻ እንዳልሆነ ችግሩ እኮ ታየ ህዋትን በከፍተኛ ደረጃ አዳከመን ከተባለ በኋላም ችግሩ ቀጥሏል ስለዚህ ህዋት ብቻ አይደለም ማለት ከህዋት አስተሳሰብ ያልተላቀቀው ማህይል የአገሪቱ መጻይ ድል ችግር ስለሆነ በጋራ መክሮ የጋራ መፍቴ ማበጀት የተሻለ አገሪቱን ወደፊት የሚያራምድ የፖለቲካ ስትራቴጂ ማምጣት ያስፈልጋል በዚህ እብደት ውስጥ እሳቸው ያሉት እነሱ ያሉት ብቻ እየተባለ ተያይዞ ገደል መግባት ያስፈልግም አሁን የተያዘው መንገድ የሚያዋጣ አይደለም በከፍተኛ ደረጃ ህዝብ አፈናቅሎ መሃል ሆኖ ለዳሩ ማሰብ ካልተቻለ መሃሉም ዳር ይሆናል ተብሏል ዚም ያለው ሌላውም ኃይል ችግሩ ያልነካው ኃይል ሁሉ ይሄን ነገር አደጋውን የበለጠ አጉልቶ አይቶ መፍቴ ማበጀት አለበት የሀገር ሽማግሌዎች የሃይማኖት አባቶች የተለያዩ የፖለቲካ ፓርቲ መሪዎች የክልል አስተዳደሮች ሁሉም አድፍጠዋል ከዚህ ቀደም በነበሩት ሂደቶች አንዳቸውም ሲናገሩ አላየንም አንዳቸውም ሲያወግዙ አላየንም ሲወገዝ የነበረው አንድ የማይካድራ ነገር ብቻ ነው እሱንም የተወሰኑት ናቸው ፓርላማ እንኳን ሲናገሩ አይተናል ብሔር እየተለየ ነበር እንትን ሲባል የነበረው ስለዚህ ይሄ ባለበት ሁኔታ ውስጥ አገር ወደፊት የምትቀጥልበት ሁኔታ ስለሌለ ሁሉም ግን በተለይ ያማራ ክልልም በይፋ መጠየቅ መቻል አለበት እዛ ብልጽግና ውስጥ ለመቆየት መጀመሪያ ብልጽግና ውስጥ ያሉት በሙሉ የክልል አስተዳደሮችም ብልጽግና ውስጥ ያሉ ፓርቲዎች ሁሉ ይሄን ድርጊት ማውገዝ መቻል አለባቸው ብልጽግና የወሰነውን ተግባራዊ ያደረገ አይደለም ጭፍጨፋ አይቁም ብሎ ጭፍጨፋ ተፈጽሟል ስለዚህ የብልጽግና ማስፈላጊነት ጥያቄ ውስጥ የሚገባ ይመስለኛል እንግዲህ ወደፊት ያለውን መፍትሄ ለማምጣት በከፍተኛ ደረጃ ህልውና አደጋ የተደቀነበት ህዝብ ለዚህ የሚመጥን ስትራቴጂ ለዚህ የሚመጥኑ መሪዎች መኖር መቻል አለባቸው ያንን በተግባር እስካልታየ ድረስ አገሪቱ በከፍተኛ ችግርና የርስ በርስ አደጋ ውስጥ መሆኗን መገንዘብ ያስፈልጋል ብልጽግና ምናም የሚባለውን ሌላውን ተረት ወደ ጎን አድርጎ ሌላው ኃይል ደግሞ በተለይ ለውጥ እንዲመጣ ከዚህ ቀደም ሲታገል የነበረው ኃይል ደግሞ ቆም ብሎ አስቦ በንጹሃን ደምና ጭፍጨፋ የሚመጣ ብልጽግና ስለሌለ መጀመሪያ ይሄን ችግር ወደ መፍታት ማተኮር አለበት ለማለት ነው ባልደረቦቼ ከልብ አመሰግናለሁ ሰፋ ያለ ውይይት ነው ያደረግነው እስከ ቀጣዩ ውይይታችን ደግሞ በሌሎች ጉዳዮች እንገናኛለን መልካም ጊዜ ኤልያስ መልካም ጊዜ ታምሩ መልካም ጊዜ ሀብቴ መልካም ጊዜ ታምሩ መልካም ጊዜ ኤልያስ መልካም ጊዜ ሀብቴ ሰላም ሁኑ ክቡራን አድማጮቻችን ስታደምጡን ለቆያችሁ ምስጋናችን ይድረሳችሁ የዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትሆኑ በአክብሮት እንጋብዛለን እናመሰግናለን ጤና ይስጥልን